ብስሚላህ ራህማን ራሂም ዛሬ ምናወራው የሴት ልጆችን ስም ማጥፋት ክብራቸውን መተናኮል መዳፈር ምን ያህል አደገኛ መሆኑን ቁርአን ላይ እንደገለጸው እንደውም ሴቶችን ብቻ ሳይሆን ማንኛውም ሙስሊምን ስሙን ማጥፋት ክብሩን ማጉደፍ ያልሆኑ ነገሮችን እሱ ላይ እንተማለጠፍ በጣም አደገኛ መሆኑን አላህ ነግሮናል። ሙእሚኖችን አዛም ያረጉ ትልቅ ወንጀል ተሸክመዋል ያለ ቁርአን ላይ። ሴቶችን በተመለከተ ደግሞ በተለየ መልኩ ሴቶችን ክብራቸው መጠበቅ እንዳለበት አላህ አስተምሮናል። ሴቶችን ክብራቸውን የሚተናኮሉ ስማቸውን የሚያጎድፉ በሐራም የሚጠረጥሩ በሐራም የሚሰይሟቸው ሰዎች እነዛ በዱንያም በአኺራም ሉዒኑ ፊ ዱንያ ወል አኺራ ይላል ቁርአን ሱረቱ ኑር ላይ ማለት ነው። በዱንያም በአኺራም ተረግመዋል ይላል። ሴቶችን ስማቸውን ያጠፋ በሐራም ባልተረጋገጠ መልኩ ማለት ነው ስማቸውን ያጎደፈ ሰው መጀመሪያ እዚህ ዱንያ ላይ ቅጣት አለበት። መጀመሪያ ምስክር አምጣ ይባላል። እቺ ሴት ሐራም ስትሰራ ይቻታለው ብሎ ምስክር የሚመሰክሩ ሰዎች አራት ሰዎች ያስፈልጋሉ። እነዛን ምስክር ማምጣት ካልቻለ ይሄ ሰውዬ ቅጣት አለበት። ቅጣቱ ምንድነው? 80 ጊዜ እንዲገረፍ ይደረጋል። 80 ጅራፍ ይገረፋል ማለት ነው። ምን ያህል የሴት ልጅ ክብርን መጠበቁ ነው። እዚህ በዱንያም ይቀጣል ገና ከአኺራ በፊት ማለት ነው። በዚህ አበቃም ሰውየው ከዚህ በኋላ ለምስክርነት ተቀባይነት አይኖረውም ማለት ነው። ምስክር መሆን አይችልም። የመጨረሻው ደግሞ ምንድነው? ከፋሲቆች ይመደባል። ከአላህ ሱብሓነሁ ወተዓላ ትእዛዝ ከወጡ ሰዎች ይመደባል፣ ፋሲቅ ይባላል ማለት ነው። ይህ ምንድነው የሚያሳየው? ምላሳችን መጠበቅ አለብን። እከሊት እንዲናት እከሊት እንዴት ናት እያልን ሴቶችም ወንዶችም አላህን ልንፈራ ይገባል እና ምላሳችን እንጠብቅ። ወጀዛኩሙላሁ ኸይራ